ቀብድን በትበላ ኖሮ እንኳን እንዳይቆጭም ነበር። እኔ ይሁን ፍቅርን መፈልጋት ለእንደዚህ አይነት ከልካሻ ነገር አይደል። እና እኔ ምን ላርግ? ሂጤ ነው ለምን እንዴ? ቆይ እንደውም ፍሬንድ አንዴ ቆረጥኳት ሎተሪ አለች። ሰሞኑን ከደረሰች ጨረታውን በከፍተኛ ገንዘብ አሸንፌ አስመልስላለሁ። ምንም አይደለም። እማዝነው ጓደኛዬ ነህ። ችግሬን ትካፈለኛለህ ብዬ መጥቼ እዚህ በመቀመጤ ነው። አንኮላ ነገር ናት። በቃ ፍሬንድ አትበሳጪ። ገንዘብ ፈልጊና አስገድቢያት። ካልሆነም በታላቅ ቅናሽ እንዳቅሚቲ ያገለገለ ምናምን መግዛት ነው። ምንም አማራጭ የለሽ። እኔ ግን ማለለው ወንድ አይደለሁ እንዴ? ጾታ ቀየርክ እንዴ አንተ ልጅ? የሰው ነገር እኮ አይታወቅም። በኔ ህይወት እንደተጫወተች በህይወቷ ነው የምጫወተው። ብራው በቃ ወንድ ወንድ ሽተት። እስቲ ይሄ ነው ወንድነት ማለት እንዴ? አንዳንዴም ጎዶራ አንተተው ምን ማለት ነው? እታለም ትሙት እኔ እሰራላታለሁ። ይሄ ጀርባና ፊቱ የማይታወቅ ሼባ መጣል ያቀታል እንዴ? ግርማ አይደለሁ እንዴ አንተ ልጅ? ስም ቀየርክ እንዴ? ምንድነው ነገሩ? ይኸውልህ እሰራላታለሁ እሾህን በሾህ። ይኸውልህ አጋም ጨምርባት። አሁን እርሶ ሀሳቦት ምንድን ነው? ምን ነው? ምን ነው? ዛሬም ይሄ አንቶታ አለ? ወይ ይቅርታ ለምዶብኝ ነው። አንተ ሀሳብ ምንድን ነው? ዲኒ ቆንጆ አንቺ እሺ በይ እንጂ ብትፈልጊ ሂልተን፣ ብትፈልጊ ሸራተን፣ ብትፈልጊ ዋሽንግተን ደግሽ አገባሻለሁ። ምን እንደምፈልግ ታውቂያለሽ? ከዚያ ከአንቺ ወንድ ልጅ ከነቃጭሎ በሌ ወይዬ። እኔ ግን እቺ መኪና አልወዳት። እኔም አልወዳት። የግድ ሆኖብኝ እሺ መሰለሽ? ለፊልሙ ስራ ይጠቅማል ተለማመድ ብለው ሰጥተው ነው። ኦኬ እንጂ ቤት ሁለት መኪና አቁሜል። በዚህ ፍቅር እንጃ ፍቃድ አለሽ? ሰነድ እነት ምን ነው በኖረሽ ቤት ከቆሙት ሁለት መኪናዎች እንትኑን ትይዥው ነበረ። አምጪው። ኤክስኪዩቲቭን ሸባላ አይዳ አመነ። ሐረርጌስ እንዴት ነው? ሸባላ አይዳ አመነ። ደቡብስ እንዴት ነው? ሸባላ አይዳ አመነ። ውይ ፋዘር፣ ሰላምዬ ደህና አደርሽ? እግዚአብሔር ይመስገን። ዛሬ ስራ የለም እንዴ? ዛሬ ከሰዓት ነው የምገባው። አዎ። ማዘር የሉም እንዴ? የለችም። እኔ የአመቱ ምንድን ነው ብላ ሄዳለች። ውይ በቃ ቁርሴን እዚህ ላምጣና አብረን እንብላ። እሺ እሺ። እኔ እናት እንበለዋል። ሰላምዬ ዋሽ፣ እንዴት ነው ታዲያ? ዋሽ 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 ዋሽ። ቢንጂ ቢንጂ፣ የበላሽ ብሉ። እየበላሁ። ቆንጆ አይደለም እንዴ? በጣም ኦኬ ነው። መቼም ባለሙያ ነሽ። ምን ሙያ ነው? ያው ለራስ ሲሆን እንደነገሩ ነው። አይ አለ አለ አለ። አየሁት። ቡና ላፍላሉት እንዴ? ግድ የለም
አሁን ስትመጣ ያመቱ ይፈላ ያለ ዛንኔን ተጣለ መቼም መስታወት ሲወዱ ለጉድ ነው ጺሞትን አያምኑትም መሰለኝ ምን ላርግ ብለሽ ነው አሁን እንዳልሽው አላምነው ጣጣጣት መስታወት የልጄ ጺሜን ይያየው አይ ቴክኖሎጂ ያላለው መቼም ይገርመኛል ቴክኖሎጂና ጺምን ምን አገናኛቸው እንዴ ሰላምዬ አለገርኩሽም ለካ የኔ ቆንጆ የምታውቁ የተፈጥሮ ጺም ያደለም አርቲፊሻል ሜካፕ እኮ ነው ምን ማለት ነው ይገርምሻል አንድ ባልንጀራዬ አሜሪካን ሀገር ነው የኖረውና እዛ ፊልም ተማረ እሺ ኢትዮጵያ ሲመጣ ምን ሰራለሁ አለ ፊልም አሁን እሺ ጥሩ ነው ፊልም ተሰራለ ስለው የለም አንተን አንዱን ገጸ ባህሪ ትጫወትልኛለህ አለኝ አረተው እኔ አይሆንልኝም ስለው በጭራሽ ትጫወታለህ አለኝ እና አስገደደኝ እሺ ያልኩት ኋላ ላይ የምትጫወተው ገጸ ባህሪ የሽማግሌ ነው አለና ይሁን እንደምታዩ ይሄን ጺሜን በአርቲፊሻል በሜካፕ አርጎ ሽበት አረገ እኔም እንዳይበላሽ ይያልኩ ጧጧት መስታየቴን ይዤ እዚህ ታይኛለሽ የሚገርም ድል ነው ያሉት መቼ የሚገርም የሚገርም እንዴ የሚገርም ድል የማታን ጀራ ይሉታል እንዴ ነው ማታ ሰተይ አንቺ ቆርሰ ጋበሽኝ ደው ማታ አይ በቃ ሞባይል ቁጥርን ስጠኝና ከስራ ሶጣ ደውልልሃለሁ አይደል አዎ እሺ እኔና አሁን እቺ ወረሽና ሞባይልሽን አምጣታሽ አስመዘግብሻለሁ እሺ እሺ እኔና እሺ ማይ ደህና አደር ሰላምዬ ደህና አደሩ ማዘር እግዚአብሔር ይመስገን ደህና አደር እግዚአብሔር ይመስገን በለጠ ወጣ እንዴ አዎ አሁን ቅርብ ሰዓት ነው የወጡት አፈሪ ብላይም በመወጥኩት ቁርስ ሳይበላ በባዶ አፍ ወጣ ታክሲ አጥቼ እኮ ነው ዛሬ አመቱ አይደል መቼም ሰው ለጉድ ነው ቁርስ እንኳን በልተዋል ቡና ላፍላሉት ስላችሁም ቢብሎኝ ሄዱ ማን ሰጠው ከኔ ጋር ብረን በላ እንኳንቺ አዎ ጥሩ አደረኩ ጥሩ አርገሻል የኔ ልጅ ቁጭ እንዲ ነው እንጂ ጎረቤት ለመቼ ነው አንቺ ሰላም ሰላም እሺ ጥፋና አቤት ማዘር የቤት ኪራይ እየከፈልሽ መቼ ነበር አዎ አንድ ሳምንት አካባቢ መሰለኝ ያው 8 ቀን መሆኑም አይደል አዎ ምን ነው አይ ምንም እስቲ አስቢው ስንት ይመጣል በሰላም ነው አይ የምን ጥያቄ ነው አስብ ያልኩሽ አስቢ ምን ነው እንዴ አው 144 ብር አካባቢ ነው። አው ቀሪው 360 ይመጣ? ገንዘብሽን ይዘሽ ከቤቴው ልቅ በይ። የኛ ባለ ቁርስ ከባለቤቱ ያወቀ ጎረቤቱን አሉ ነገር አልፈልግም። እግዚአብሔር ይስጥልኝ። እንዲህ ነችና ደመረች። ደሞ በልጃችንም ቤት ልደት ተጠርተናል ዛሬ አውቀዋል። እንዴ? ዛሬ ነው እንዴ? አራሱ ተርሶ ነገር ደሞ እንዴ ደም እየስሞትልሽ እንዴ አንቺ ብትጂና ነው በቀርስ በፈጹም አይሆንም ይቀየመና ግድልሽ በዚህ ላይ ቤታቸውንም ሰርተው ስለገቡ እንድናይም ጭምር ነው ያው ቤት ምርቃት መሆኑ ነው እንዳትቀሩ ብለው ወትውተዋል እነቴ ነው እቺን ጎረስና ቅርሶም ለበሱ ነው የምለብስና ባይሆን ደረስ ብለን ቶሎ እንመለሳለን ይሄን ጢሞትን ደሞ ምን ነው እንደው ቢያነሱት አንስቸው ምን ልሆን ምን መሰል ወይ በቀነሱት ምን ይሆንሽ ነው ደም እንዴ ጭሳው አንቺም እንደማክሰው እንዴት ይኛለሽ ወድጀ ነው እንዴ አንም ያህል ጠባሳውን ምን ላርገውስ ይሄን በላጨ ጠባሳው ይወጣ ያለ እንዴት እንዴ እንደማክሰው ስጠይቅኝ እንዴ ታውኩት እኔ ቀነስ አርጉት ማለቴ ነው ታውኩት በቃ ታውኩት እንደማክሰው ቶኛል ታይ እንጂ Happy birthday to you. Happy birthday to you. Happy birthday to you. Happy birthday to you. ምንድን ነው አንቺ? ለልደት አይበቃ? ስንተኛ ፎቅ ላይ ነው ወተሸቆምሽው? ማቀለዱ ነው። አስረኛ ፎቅ ልበሎት? ይሄ ነገር ግን ሊፍቱ ይሰራል? ይልቅ አዱን ይተውና እንሂድ። እኔ ነገር ያለው ኋላ መብራት ጠፍቶ
እዚያው ተንጠጥረሽ እንዳትቀሪ። አይስኩ ዛሬ ተረኛ አይደለንም አይጣፋም። መቼም እንብይ እንዲሆነሽ ከኔ ጋር ለመሄድ እንደማታስቢ ተስፋ አደርጋለሁ። በቅረት ይችላሉ። እየቀለድሽ ነው እንዴ አንቺትዮ? እንዴ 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 አንቺ ጦትሽን እንዴ ከሰረው? አረ በክሪ ካነሳውት ልበሎት ክር ባይጫካ ነው ትብዱሃኑ ነው ምን ይችላል? በይ ምን ትላለች እቺ? ምን ይተከ ለኔ ለበለጠ ብለሽ በፐርም እንዲመጣሽ ለምን ፍሪዝ አታደርጊም? ብትፈልጊ ከናቱ ነው ነጫጣፋል። ለምን ተዋቆተው? እኔ ማባንቺ ለቀር አልችልም ልንገርሽ። ጃጀ መኪና አቁሙና በታክሲ ምሄድ። እቺ ደሞ እኔ በለጠ ነኝ በታክሲ ምሄድ እና ካበልጄን ቆራረጥ ራስሽን ችለሽ ምሄድ ትችያለሽ። ከበል ሄደው መቅረት ይችላል። ይሄጀ አዎ እና ሄድሽ ማለት ነው እንደሆነሽ። አንቺማ እንደሆነሽ ብቻሽን ምሄድ የፈለግሽው ሆነ ከዝም አለሽ። ሄሎ በሊ ፍቅር እንዴት ነሽ? ደህና ነኝ። አንተ ምን ሆነህ ጠፋህ? አለሁ ባክሽ። ምን የዚህ ፊልም ጥናት ገደለኝ። ትናንት ደግሞ ብደውል ስልክ አይነሳም። በሰላም ነው? ፊልም ቀረጻ ላይ ሆኜ ሊሆን ይችላል። እሺ ዛሬ እንገናኛለን? ይገባ እንገናኛለን። ሲስተር የሆነ ቃል ታመጣታለች፣ እንደተመለሰች እደውልልሽና ከች ነው እንዳት ቆይሽ? አልቆይም። ቻው የኔ ፍቅር፣ እወድሃለሁ። እኔም እወድሻለሁ። ሟ ቻው። ሟ እንገናኛለን። አልቆረጥኩም ተስፋ፣ ስንት አመት ጠበቅኩሽ ላገኝ ስለፋ። ናሊን ካልሽኝ ማመጣልሻለሁ፣ አንቺ ፈልገሽኝ እንዴት ቆያለሁ። እንገናኛለን አልቆረጥኩም ተስፋ። ዋው ቼቦ፣ እስቲ ለበርጫ ገፍትርል። ሰው የሚበላው አቷል። አንተ ለበርጫ ትላለ። እኔም እኮ ምቅመ ወጥቼ ነው ሼባሙት ደግሞ በርጫ መናቅ ነው እንዴ? እንዲያውም በቅርቡ በየፋርማሲው ሊሸጥ ነው። ዶክተር ካላዘዘልኝ መቃም አትችልም። አትዞርብልኝ እዛ። ምን እጂ ሼባሙት ከምሬ እኮ ነው። በከተማው ግን ምን ያህል ችካለች። እኔ እንዳንተ በየካፌው የምቅማት ችክ ብትኖረኝ በሴሻ ወራረዳት ነበር። ሼባው ለማንኛውም ይኸውልሽ፣ እንካ በዚህ ተጠቀም። ሼባሙት እኔ እንኳን በርጫ ምቅመው በኮንደም ነው። ሼባው ችኳ ገቢቱን እንዴ? ይሄ አውቋበት የሰው አውቋበት። እኛን ሴትና ቫት አይመለከተን። ሼባው አንተ ዘርበልኝ ከዚህ አብዳ ታሳብደኝ። ቆይ ሼባው አንተ ምን ሆነ ታብዳል? ዶላር ጨመረ፣ ነዳጅ ጣራ ነካ፣ እስራኤል አኮረፈች፣ አሜሪካ ተቆጣች፣ አንተን አይመለከት። አንተ ብቻ ችኮችህን ደና ዶማን ሰድ ያደርግልህ እንጂ ዝም ብለህ መቆፈር ነው ነዳጅ እስክታገኝ ድረስ።
ባክሽ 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 ባክሽ። ምን ዋጋ አለው? ምን ነው ዋጋ የለለው? ሁሉም ነገር አረጀች አበቃች ብሎ አይደል ደጅደጁን የሚያዩት? እኔ ደጅ አየው ግቢ አየው ምን የተለወጠ ነገር አለ? አይ እሱን እንኳን ይተውት፣ ፍቅሮት እንኳን እንደ ድሮ አይደለም። ኧረ ደም የተሙት እኔ ከድሮ ፍቅሬ ቅንጣት ያክል አልቀነስኩም። የድሮ እንኳን ይቅርና መቼም አሁን እንደ ቀድሞ ይወዱኛል። እውነቴን ነው፣ እንደፊቱ እወድሻለሁ። እውነት አሁን እንደ ቀድሞ ይወዱኛል። ባይበልጥ ደሜ ሙች፣ ባይበልጥ ከድሮማ አያንስም ሙች። እሺ እስቲ ከወደዱኝ እዚህ ውስጥ ይሳሙኝ። በስመ አብ ወልዶ መንፈስ ቅዱስ፣ ሴትዮዋ ይሄ የጤና አይደለም፣ አብደሻል። እውነቴን ነው፣ የምን እብደት ነው? ከወደዱኝ ይሳሙኝ። ይሳሙኝ እዚህ ውስጥ? አዎ። ምን አለበት? ምንም ምንም የለበትም እኮ እኮ። አይ ነገ ወደ ጠበል አንቺን ወይ ወደ አማኑኤል ማስተሻለሁ። ማውቅ ወሉ አይደለ? ቺቺ ያት ያት ነፈርቅብኝ። ወሮ ማዳሪ አለ ያት ነፈርቅብኝ። ልጅቷ ስትመጣ ዘዝ ምንም ችግር የለም። ጠጣ የኔ ፍቅር። ምን ነው ብለህ የኔ ፍቅር ላጉርሶ እንዴ? እንደፈለግ የፈለግከውን አይነት ምግብ እንቀይራለን። አት ፕሮብላም ብላ፣ ካልሆነ እኮ ሌላ ምግብ እንቀይራለን። ሆይ እንዴ! ምን አስጨነቀኝ? እንደዚህ ከመጨነቅ ቢቀርብኝ አይሻልም እንዴ? እዚህ ከኔ ጋር የነበረው ልጅ ወደ ሽንት ቤት መታጠቢያ ቤት ሄዷል። መጣ ምን ሆኖ ነው? እስቲ አይተሽ ፍሬንድ፣ አልተሳካልሽማ ወንድም። ሴትዮዋ ሼም ያላት መሰለ፣ ገና እንደ ፍንዳታ እኮ ነው የሚያደርገው። እነ ፍቅርተስ እንዴት ነበሩ? የእነሱን ተው፣ ጥሩ ፍቅረኛሞች እንደሆኑ ሁሉ ተረጋግተው ነው የነበሩት። እውነትም ሰውየው አክተር ሳይሆን አይቀርም። እጅ ሰጠሻ?
ምን እጅ ብቻ እግርም ጭምር። ምን ነው ተጣደፉሳ? ምን ነው አልጣደፍ ባክሽ? ከፈረንጅ ሀገር አንድ እንግዳ መጥቶብኝ እኮ ነው። የምን ፈረንጅ አመጡ ደግሞ? ምን መሰለሽ፣ ምን ተስኖት እንግዳ ነው። ምን ተስኖት? ምን ነው ዲቪደርስ ወጣ አሜሪካ ሄደው? አንድ ፈረንጅ ጓደኛ አሁን ወደዚህ ልቆታል እና ደራህን የሚፈልገውን ነገር አሳየው እርዳኝ ስላለኝ እንግዲህ እሱ ጋር እየሄድኩ ነው። ሃሎ? Yes. Okay, I come. Okay. እሺ መጣሁ። ቻው። እሺ የቋንቋው ነገር ታዲያ እንዴት ነው? እንዴት ማለት? ማለቴ በምን ትግባባላችሁ ብዬ ነው። በዋኬ ብቻ ትግባባላችሁ? ቋንቋና ህል እንደፈጀው ነው ሲባል ስናሽ ነው የኔ ማጅም። አይ ጉድ። ኮሚሽን ዴ አሬ ተውል መቆም አቃተኝናት። ይ ለምን? አሬ ተውል ወጣቱ ቢሉ አዛውንቱ እንዲው ግራ ግብት ትብሉኝ። ለምን እንጂ ለካፊው ወለትሽን ነው ጨብላ ቃውሎ ይኔ በለጠ እንደምትጠብቂ አላወቀኩ። ሰንበይ እሺ ተከሰሻለሁ። እኔን መኪና ነው ያደረሰኝ። አረ እና ከጻይ ጋር አልተገናኘንም። እዚህ ተከፍቶልሽ አሪፍ ነው። ለነገሩ ምን ምትከፍቺው ካለሽ ሁሉም ይከፍትልሻል። አዎ ሁሉም ያስገባልሻል። አንተ እንዴ ምን ነው ተቆጣሽ? ምን ለማለት ፈልገ ነው? ረጋ በይ እንጂ። አንቺ ቡኩን ክፈቺ እንጂ ብሩን የሚያስገባው አይጠፋም። ዋናው ከፍቶ መገኘት ነው ለማለት ፈልጌ። ምን ልታዘዝ? ለእኔ አንድ ሻይ በሎሚ። ለእኔ ስፕሪስ ጁስ። ይኸውልህ ማነ የእኔን ሻዩ በደንብ ተክተክ ይበለ።
ያረጋግልሽ ይመስለኛል። ስትኮል ያደርጋሉ ሲደወል ግን አይመልሱ። ታቸዋክሽ ሚስት ኮልና የሴት ልጅ ግርዛት ቀርቷል ባያቸው መልከት ለመንገድ ነው። በመጀመሪያ ሻይ ወይስ ቡና? ምን ይምጣ? እኔ ምን ማለት ነው? በአንድ ጊዜ ከሻይ ቡና ወደ ሻይ ኮረንቲ ዘለልሽ? አሁን ኮረንቲ ምናምን ተውና ጉዳይህን ንገረኝ። በጣም ይቅርታ፣ በጣም ይቅርታ። ውድ የተከበሩ የሆሊውድ አክተር ባለቤት ሻይ ኮረንቲ ብዬ ደረጃውን ዝቅ አረኩ መሰለኝ አለ። ዋይት ሆርስ፣ ሬድ ሌብል፣ ብላክ ሌብል፣ ቮድካ ምን ይጣል? ይሄ ነው ጉዳይ። ታዲያ ከነገሩ በፊት ሻይ ቡና አይቀድምም እንዴ? ሽምግልና ተልኬ ነበር። ያም ሽምግልና? እባኩ ልጆት ለአባቱ አይዳሩልኝ የሚል። አንተ ስነ ስርዓት የለህ? ለሰርቤን ይጠራህ? ተሳደብኩ እንዴ? ምን ልጅ አባቷን ስታገባ የመጀመሪያ አይደለሽ? አንቺ ግን ሼም የለሽ? ያም ሼም ጌሪን ትፈነግዋለሽ? ከሱ ጋር የጨረስ መሰለኝ። በበፊት ቅራኛዬ ከውጭ መጣ። ውይ ጌሪ ስኮርት ነበር እንዴ? ሼዋ ግን ዲያስፖራ ነው። ከሰሞኑ ምን እንጠብቅ? አቶዝ ወይስ ፊትስ? ለማንኛውም ኪስ ላይ ተጠንቀቂ። ትንፋሹ ቀጥ ብሎ በዛው እንዳይጨርብሽ። ስሚ ግን እንዴት ነው የሚችል ይመስልሻል? ምኑ? ፑሻፑ ነዋ። አንድ ሁለት ሶስት አራት ብሎ በዛው እንዳይጨርብሽ እ ከዛ በፖሊስ ፕሮግራም ዜና ካዛውንቱ ጋው ሲፈጸም አለሞት የዳረገቻቸው ወጣት ወህኒ ተወረወረች። አይታይሽም? ጉዳይ ጨርስክ መሰለኝ። መሄድ ይችላል ወይ? ሼባው ጉደኛ ሼባ ነው። ጉደኛ ደግሞ በእናንተ ቤት የወፈረና ጢም ያለው ሼባ ነው። ታዲያ ምን ሆኖ ነው እንደዚህ በረዶ የመታው የገና ዛፍ የመሰለ ሰውዬ? ነይ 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 እባክሽ ተመለሽ። አንቺ ሻይ ጠጥቼ ደግሞ እዚህ የብላክ ፎረስት ልክፈል እንዴ? ቀልዳለች። እንደው ደግሞ